እንኳን ለብርሃነ ልደቱ በሰላም አደረሳችሁ። ፍቅርን ስናነሳ አንደኛው መናነሳው ነገር ክርስቶስን ወዳጃቸዋለሁ እናም ብሎ በእጁ እንደዚህ እናምን አልሰራም እኮ አይደል? ራሳችን እንድንወድ ያስተማረን ትምህርትስ ምንድነው? እንትወዱኝ ከሆነ ትእዛዜን ጠብቁ ነው። ችግር የለም ማለት አንችልም። ሁሉም ሰው ታሟል በውስጡ። ብርሃን ውስጥ ቁጭ ብለህ ጨለማ ነኝ ካልክ ተጨፍነሃል ማለት ነው። የፍቅር ግንኙነትና ትዳር ላይ ክርስቶስ ያለን ፍቅር ምንድነው? ትዳር እኮ የሆኑ ሰዎች ፍላጎት እኮ አይደለም። የሆነ ብሔር ብሔረሰብ ተነስቶ ያመጣው ተቋም አይደለም። ምክንያቱም የሀገር መሰረት ቤተሰብ ነው። አሁን ፍቅር የሚባለው ነገር ከመታዘዝ ጋር ነው የሚሰራው። ፕራክቲካል አይደለም ብሎ ያምናሉ ሰዎች። ዛሬ ለምንድነው ተሰባብሮ በየመኝታ ቤቱ ቆልፎ ፒንክ አሻንጉሊት አቅፎ አቅፎ ወጣቶች ቁጭ ያሉ? ክርስቶስ ያስተማረው ፍቅር በምን መልኩ መልስ ሊሆን ይችላል? አሁን ብዙ ሰው ፍቅር ሲያስብ አበባ የሚያስብ ሰው አለ፣ ዋይን የሚያስብ ሰው አለ፣ ነጭ አንሶላ የሚያስብ ሰው አለ። ስለ ፍቅር ሲያስብ ቁም ነገር የሆነ እንደዚህ ዳክዬ ነገር የተሰራ ፎጣ